ካላችሁበት ሀገር ያንን ብር በባንክ እስካላካችሁት ድረስ በውጭ ወይም በሰው ላይ እስካላካችሁት እናንተ በጥቁር ገበያ ልካችኋል ይባላል ማለት ነው። ስፔሻሊ ራሱ ከወንዶች አልፎ ማለት ነው ሴቶች ይህንን ቃል እየተጠቀሙ ማለት ነው የነገሮች ማራገቢያ። እውነታው ምንድን ነው? ማን ነው የሚያውቁት? እነሱና ባለቤቶች ናቸው የሚያውቁት ማለት ነው። በሚዲያ በሚያቀርቡልን ጥሩ ቃላቶች፣ በሚዲያ በሚያስተላልፉት ጥሩ ስነ ምግባር ኮሜንት ላይ ስታይ ግን ጥይቱ በጣም በዛ። ከዚህም መንደር ይመጣል፣ ከዚህም መንደር ይመጣል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦችና ተከታታዮች እንደምን ናችሁ? ሰላም ናችሁ? አልሐምዱሊላህ፣ እኔ ወንድማችሁ ጃፋር አህመድ ነኝ፣ ተመልሼ መጥቻለሁ። እንዴት ናችሁ? ሰላም ናችሁ? አይደለም፣ እኔ ሰላም ነኝ። ዛሬ አዳዲስ መረጃዎችንና እንዲሁም ደግሞ የአረብ አገር እህቶችን እንግዲህ ለማለት ይከብዳል፣ የአረብ ሀገር ሴቶችን እያሉ የምሳለቁና የምጠቀሙበት ሰዎች ስላሉ እኔ የአረብ ሀገር እህቶች ብዬ ደግሞ ቀየርኩኝ ማለት ነው። ስለዚህ ምን ያጋጥማል? ምንድን ነው የሚሆኑት? ለምንድን ነው አረብ ሀገር ሴት ስነሳ ያን ስሙ የምጋነነው? ለምንድን ነው በሱ ላይ ነገራቶች በእነሱ ላይ ነገራቶች ሁሉ የምጋነነው የሚለውን ነገር እናያለን። እንዲሁም ደግሞ ከዚህ በፊት ባሳለፍኳቸው ቪዲዮዎች ላይ አረብ ሀገር ሆነን ወደ ኢትዮጵያ ብር መላክ እንዴት እንደምንችል እና የተለያዩ መረጃዎችንም አስተላልፍ ያለው እንዲሁም ደግሞ የአረብ ሀገር ሴቶችን ተጠቅሞ የተለያዩ ቢዝነስ ለማግኘት የሚሞክሩ ሰዎችንም እናጋልጣለን። እስከ መጨረሻው ቪዲዮውን ተከታተሉት፣ አብራችሁኝ ሆኑ። ያው ከዚህ በፊት እንዳሳለፍኩት እዚህ የተለያዩ ዓለም ክፍለ ዓለም ያለን ማለት ነው እኛ ኢትዮጵያኖች ወደ ኢትዮጵያ እንዴት ብር ማሳለፍ እንችላለን፣ የሰራነውን ብር ለቤተሰቦቻችን እንዲሁም ደግሞ በተለይ በዚህ በበዓል ወቅትና በረመዳን ወቅት እንዴት ማስተላለፍ እንደምንችል ከዚህ በፊት ጠቅሼላችሁ ነበር። እንዴት እንደሆነ ደግሞ አሳዩኝ ያላችሁም አላችሁ፣ እሱን በሌላ ፕሮግራም አቀርብላችኋለሁ። በአፕ አለ፣ አፕሊኬሽኖችን መጠቀም ትችላላችሁ፣ እንዲሁም ደግሞ በባንክ አካውንቶች መጠቀም ትችላላችሁ። ሌላው ጥቁር ገበያ ምንድን ነው የሚለውን ተናግራችኋል። ጥቁር ገበያ ምን እንደሆነ ልንገራችሁ። ጥቁር ገበያ ማለት ከባንክ በተለየ ሁኔታ ማለት ነው። በውጭ በሰው የሚተላለፍ ወይንም ደግሞ በውጭ የሚመነዘር ምንዛሬ ማለት ነው። ለምሳሌ በባንክ የሱዲ ሪያል 8 ወይንም 7 ከምናምን የሚመነዘር ከሆነ በጥቁር ገበያ በ10ና እንደዛ ይመነዘራል ማለት ነው። ጥቁር ገበያ ማለት ከባንክ ውጭ የሚደረግ ገንዘብ የማስተላለፊያ ዘዴ ወይንም ገንዘብ የመቀየራ የመለወጫ ዘዴ ነው ማለት ነው። ያኒ ግር እንዳይላችሁ ማለት ነው። ለምሳሌ ብር ይኖራችኋል እንበል፣ ዶላር ወይንም ሪያል ወይንም ደግሞ ድርሃም ካላችሁ፣ አዲስ አበባም ሆናችሁ ካላችሁበት ሀገር ያንን ብር በባንክ እስካላካችሁት ድረስ በውጭ ወይም በሰው ላይ እስካላካችሁት እናንተ በጥቁር ገበያ ልካችኋል ይባላል ማለት ነው። ስለዚህ ጥቁር ገበያ ማለት ይሄ ነው ማለት ነው እንጂ ጥቁር የሆነ ገበያና ሰዎች የሚገበያዩበት ቦታ አይደለም ማለት ነው። ስለዚህ የብር ሁኔታ በጥቁር ገበያ ምን ይመስላል ያላችሁት ካላችሁ ደግሞ ያን የሱዲ ሪያል ዛሬ 10 ከምናምን ነው፣ 10 ነው ያን አብዛኛውን ጊዜ እስከ 10 ነው። ሌሎች ደግሞ ያው መረጃ የለኝም ለጊዜ ማለት ነው፣ ለሌሎች አሜሪካ ድርሃም እና የተለያዩ። ስለዚህ እሱን መረጃ አጠናቅሬ እስከሚመጣ ያው የሱዲን ነገርኳችሁ ዛሬ ማለት ነው፣ ያለሁበትን ሀገር ተጨባጭ መረጃ ማለት ነው። ይህንን ይመስላል። ሌላ ደግሞ የዛሬ ትልቁ መረጃ ወይም የትልቁ ርዕሴ የመጣሁበት የአረብ ሀገር ሴት ያኔ ሁሉም ሰዎች በቻናል ላይ የምትመለከቱት፣ በፌስቡክ ላይ የምትመለከቱት፣ በተለያዩ ስፔሻል የራሱ ከወንዶች አልፎ ማለት ነው ሴቶች ይህንን ቃል እየተጠቀሙ ማለት ነው የነገሮች ማራገቢያ፣ የቻናሎች ማድመቂያ፣ የፔጆች ላይክ ማድረጊያ እየተደረጉ ነው። ይህ ቃል ለምንድን ነው የሚጋነነው? ለምንድን ነው የአውሮፓ ሀገር ሴት የማይባለው? ለምንድን ነው የአሜሪካ ሀገር ሴት የማይባለው? እስፔሻሊ አረብ ሀገር ሴት ሲባል ያን ሴት ከተባለ ሁሉንም ነው የምንጠቅሰው፣ አረብም ሆነ አጅነቢም ሆነ አጀሚም ሆነ ማንኛውም ማለት ነው የሚያጠቃልል ከሆነ ለምንድን ነው ግን ኢትዮጵያኖች ብቻ ተለይቶ የአረብ ሀገር ሴት የሚባለው? ወይስ ስሙ በአማርኛ ስለሆነ ብቻ ነው? ይሄንን ነገር ማወቅ ያለባችሁ እናንተ ነገሩን አጋንታችሁ እስካልያዛችሁት ድረስ ነገሩ ቀላል ነው ማለት ነው። ሰዎች እናንተን እየተጠቀሙባቸው ነው። ስፔሻል እህቶች ለራሳችሁ ማለት ነው። ቻናል ያላቸው እህቶች እስቲ ይዩት።
ዛሬ አንደኛዋ ምን አለች መሰላችሁ? አንድ የአረብ ሀገር ሴት አለች በኮርኒስ ላይ የኢትዮጵያ ባንዲራ፣ ያኔ የማይባል ነገሮች ብዙ፣ ያኔ እሱ የቻናል ማድመቂያ እስከሆነ ድረስ ለመጠቀሚያ ብዙ ነው ማለት ነው። ሌሎች እስጢዩት ብዙ ቻናሎችን መመልከት ትችላላችሁ ማለት ነው። ይህንን ቃል ለምንድን ነው የምጠቀሙት? ለቻናላቸው መድመቂያ እስከሆነ ድረስ መጠቀሙ አይቀርም ማለት ነው። እናንተም ደግሞ ያ ስም እስከተጠቀሰ ድረስ ማየቱ አይቀርም። ስለዚህ ለምንድን ነው እናንተ ራሳችሁን ዝቅ አድርጋችሁ ማየት የለባችሁ ማለት ነው? እነሱ በሚናገሩት ቃል ወይም እነሱ በሚያስተላልፉት ቃል እናንተ ሞራላችሁ መነካት የለባችሁም። እናንተ ለራሳችሁ ሰርታችሁ ቤተሰባችሁን ለውጣችሁ አገራችሁን እስከለወጣችሁ ድረስ እናንተ ማለት አንድን አገር ይዛችሁ የምትሄዱት የአገሪቱ የተወሰነ ፓርት ወይንም የአገሪቱን እንደ ምሰሶ የምትይዙት እንትን አላችሁ ማለት ነው። ከሀገሪቱ ላይ ድርሻ፣ ከፍተኛ ድርሻ አላችሁ ማለት ነው። ለምሳሌ የኢትዮጵያ ሕዝብ የምተዳደረው አብዛኛው በግብርና ስራ ነው። በዛ በግብርና ስራ የምተዳደረው 80% ወይንም 70% ብንል 20% ወይንም 10% የእናንተ ድጋፍ ነው ማለት ነው። እና እንደዚህ ማየት እኔ በግምት ነው የምነግረው እንጂ የሳይንሳዊ ጥናት አይደለም ማወቅ ያለባችሁ። እና የእናንተ ድጋፍ ምን ያህል እንደሆነ አገሪቱን እንደደገፋችሁት፣ ለምሳሌ በግብርና ያልተሰራውን ሱቆች፣ በግብርና ያልተሰራውን ፎቆች፣ በግብርና ያልተሰራውን ብዙ ነገሮች እናንተ ከዚህ የላካችሁት የሰራችሁት ብዙ ነገሮች አሉ ማለት ነው። በፊት ገጠር የነበረ መብራት የሌለበት መንደር አሁን መብራት አለ። መብራት ኑሮበት ሱቅ ተሰርቶበት ቤት ተሰርቶበት ከተማ የሆነ ከተሞች አሉ ማለት ነው። እና ይህንን ስናይ የእናንተ ስም እንደውም የወርቅ ስም መሆን አለበት እንጂ እንደዚህ መቀለጃ ወይንም የመጫወቻ ወይንም የፈለጉት እንደፈለግ ማድረጊያ መሆን የለበትም ነበር። ቢሆንም ግን እናንተ በእነሱ ንግግር ሞራላችሁ መነካት የለባችሁም ማለት ነው። እነሱ በሚያስተላልፉት መጥፎ ቃላቶች፣ እነሱ በሚናገሩት የማይመች ንግግሮች እስፔሻሊ ስለ ባልና ሚስት፣ ስለ ብዙ ነገር የሚወራ ነገር አለ ማለት ነው። ስለዚህ አንዳንድ ወሬዎች አሉ ደግሞ ከዚህም የባሰ እናንተ መጠቀሚያ የምትሆኑበት ማለት ነው። ስፔሻሊ ስማችሁ ነው መጠቀሚያ የሚሆነው፣ እናንተ ራሳችሁ ሳይሆን ስማችሁ። እንዴት ግሩፕ ይሰራል? በዛ ግሩፕ ሳል የገሌ መረዳጃ፣ የምስኪኖች መረዳጃ፣ በዛ ግሩፕ ላይ እናንተ የለፍታችሁ የደከማችሁትን ብር ማለት ያን መረዳጃው እውነት የሚሆንበትም አጋጣሚ ሊኖር ይችላል። ሁሉም እውነት ላይሆን ይችላል እስካላረጋገጣችሁት ድረስ ያንን ነገር 100% እስካላረጋገጣችሁት ድረስ ያው ገንዘባችሁን ማውጣት እንደሌለባችሁ እመክራችኋለሁ። እስፔሻሊ አሁን በፌስቡክ ገጽ ላይ አቡራምዚ የሚባል ወንድማችን ይህንን ፕሮግራም እያካሄደ ነው። ያኔ እህቶች ሰርቶ ለእነዚህ ሰዎች የሚቀልቡ ወይንም የሚሰጡ ከሆነ ያኔ ጥቅማቸው ምን ላይ ነው? ሰደቃ አትስጡ ማለት አይደለም። በነገራችን ላይ ሰደቃ ግን ከቤተሰብ ይጀምራል፣ ከደካማ ቤተሰብ ይጀምራል። ለምሳሌ አባት ደካማ ሊሆን ይችላል፣ እናት፣ ጎረቤት፣ እንደዚህ እያለ እስከ አገር ድረስ እስከ ዓለም ድረስ እየሰፋ ይሄዳል ማለት ነው እንጂ በአንድ የተንስተን 1000 ሪያል 2000 ሪያል 500 ሪያል የፈለግ ነው ያኔ እከሌ አዋጡ ተባሉ ብለን የምናዋጣ ከሆነ ይሄ ራሳችንንም እየጎዳን ነው። እየተለወጥን ሳይሆን ራሳችንንም እየጎዳን ነው፣ እኛንም የምጠባበቁን ሰዎችንም እየጎዳን ነው ማለት ነው። ስለዚህ ይህንን ማወቅ አለባችሁ። ዝም ብላችሁ ገንዘባችሁን ባልባሌ ቦታ ያኔ ባል እከሌ ወይም ፉላን አውጡ ተብሏል ወይም ግሩፕ ሰርቷል ብላችሁ ምንጩን ሳታረጋግጡ እንዳታወጡ፣ ይሄም ምክሬ ነው ማለት ነው። ሌላው በዩቱብ ቻናሎች ላይ ስለ እናንተ ወይም በአረብ ሀገር የሚከሰቱት ነገሮችን መረጃ የሚያቀርቡት ዩቱብ ቻናሎች አሉ ማለት ነው። እነዛ ቻናሎች አንዳንድ ጊዜ ይሳሳቱና ወዴት ይገባሉ? ወደ መንደር ወሬ ይገባሉ ማለት ነው። ወደ መንደር ወሬ የሚገቡበት ጊዜ እናንተ አማራጭ መፈለግ አለባችሁ ማለት ነው። አማራጭ ስላችሁ ያኔ ለምሳሌ እናንተ አብራችሁ ያንን ቻናል ማለት ነው ወደ መንደር ወሬ መግባት የለባችሁም። ለምሳሌ የቤተሰብ ግጭት ሊኖር ይችላል፣ የተለያዩ ነገራቶች ሊፈጸሙ ይችላሉ ማለት ነው። ይህንን ያኔ ግልጽ ላደርግላችሁ በሌላ ቪዲዮ መለሳለሁ። ይህንኛው ላይ ለማብዛት ስላልፈለግኩ በሌላ ቪዲዮ እመለስበታለሁ። ምን መሰላችሁ አንዳንድ ቻናሎች ሳ
ከነሱ ጥሩ ወሬዎች የምንጠብቅበት ጊዜ አለ። ከነሱ ጠቃሚ መረጃዎች የምናገኝበት ጊዜ አለ። ከነሱ እውነት የሆኑ ነገሮችን የምንጠብቅበት ጊዜ ሊኖር ይችላል። ግን አንዳንድ ጊዜ መስመር ይስቱና እነዛ ቻናሎች ማለት ነው ወደ መንደር ወሬ ይገባሉ፣ ወደ መሰዳደብ ማለት ነው። እናንተ ደግሞ ጎራ ለጎራ ሆናችሁ ማለት ነው ኮመንት በሚባል ጥይት ትታወከሳላችሁ ማለት ነው። አንደኛ ጎራ ለዛኛው መንደር፣ አንደኛ ጎራ ለዚህኛው መንደር እየሆናችሁ በዚህን ጊዜ መጠንቀቅ ያስፈልጋል ማለት ነው። የምንጽፋት ቃል ሁሉ እዛ ላይ ስለምንለጠፍ ስማችንን ማጥፋት የለብንም። የትኛው እውነተኛ እንደሆነ ስለማናውቅ ነገሩ ወደ መንደር በሚገባበት ጊዜ እኛን ከማስተማር ሄዶ አልፎ ማለት ነው። ለምሳሌ ቻናሎች አብዛኛው ቻናሎች ማለት ነው ቪው ለማግኘት አብዛኛውን ጊዜ የእናንተን ስም ወይም የእናንተን ምስል የአረብ ሀገር ሴቶች ማለት ነው ምስል ወይንም ስም ወይንም አረብ ሀገር ተጠቅሶ የሚጠቀሙበት ጊዜ ሊኖር ይችላል። በዚህ ጊዜ ውስጥ ስትገቡ ግን እውነታው ሌላ ነው፣ ወይም የምታዩት ነገር ሌላ ነው። በዚህ ጊዜ ምን ማድረግ አለባችሁ? ያኒ ወሬው ራሱ ወደ ወንደር የሚሄድበት አለ ማለት ነው፣ ወደ መሰዳደብ ማለት ነው። ለጥቅም ብሎ የተዋደደ ሁሉ ያኔ መጨረሻው ጥቅሙ እስከቆመ ድረስ መለያየቱ የታወቀ ነው። መዋደዱ ያኔ መፋቀሩ መፋረሱ የታወቀ ነው። ጥቅሙ እስከቆመ ድረስ ያኔ ሁሉም ነገር ይፈርሳል ማለት ነው። ለጥቅም ብላችሁ ከተገናኛችሁ ጥቅሙ እስከቆመ ድረስ ሰው ይለያያል። ጥቅሙ ከቆመ ያኔ ፍቅሩ ያልቃል፣ ውዴታውም ይጠፋል፣ ሁሉም ነገር ያኔ። ስለዚህ ይሄ ነው እውነታ ያለው ይሄ ነው እውነታ ያለው ከምለው ነገር ላይ ራሳችሁን መቆጠብ አለባችሁ። ጥቅም የምሰጥ ከሆነ ያንን ነገር መከታተል አለባችሁ። ያንን ነገር ያኔ ሁልጊዜ ሼር ማድረግ አለባችሁ ሌሎች እንድጠቀሙበት። ግን ነገሩ ወደ መንደር ወሬ በሚያልፍበት ጊዜ ማለት ነው ያው ብዙ ከጀረብኩኝ ወይም ከታዩ ነገሮች ነው የምጠቅሳችሁ የምነግራችሁ ማለት ነው። ነገሩን ያኔ በሌላ ፕሮግራም እመለስበታለሁ ሰፋ ባለ ማለት ነው። ስሞችንም መጠቀስ ካስፈለገ ድረስ መጥቀስ ይችላሉ ማለት ነው። የቻናሎችንም የተዋናዮችንም ቤተሰቦች ወይም እነዚህን ነገር የፈጸሙትን ሰዎችን ለመንገር ማለት ነው። ኮሜንት ላይ ስታይ ግን ጥይቱ በጣም በዛ። ከዚህም መንደር ይመጣል፣ ከዚህም መንደር እከሌ እና እከሌ ከዚህኛው ጋር እከሌ ከዚህኛው ጋር። ይህንን ከምታደርጉት እናንተ ስራችሁን ሰርታችሁ ተለውጣችሁ ሰው ያኔ ያ ነገር ይዞን የሚሄድ ነገር እኛን የምጠቅመን ከሆነ ያንን ነገር መውሰድ አለብን። ይህም እኛን የማይጠቅመን ወደ መንደር ወሬ የሚገባበት ጊዜ ያንን ነገር መተው አለብን። ማን አስገድድን? ማንም የሚያስገድድን ነገር የለም እኮ እንጂ ዝም ብለን እከሌና እከሌ ብለን እነሱን በሚዲያ ስለወደድናቸው ሁሉ እነሱ በአደባባይ ራሳቸውን ገመናቸውን እስከተናገሩ ብለን ያንን ነገር ራሳችን ማራገብ የለብንም ማለት ነው። ስለዚህ መቀነስ አለብን እኛ ከእንደዚህ አይነት ነገር መራቅ አለብን። እስፔሻሊ በሃይማኖት የማይደግፉ ነገሮች ናቸው እንደዚህ አይነት ነገሮች ማለት ነው። አንዱ ከአንዱ ጎራ ሆኖ አንዱ ከአንዱ ወግ ነው ማለት ነው። እናንተ እውነታውን እስካላወቃችሁት ድረስ እውነታው ምንድን ነው? ማን ነው የሚያውቁት? እነሱና ባለቤቶች ናቸው የሚያውቁት ማለት ነው። ያ ነገር የፈጸሙት ሰዎች ነው የሚያውቁት። እነዚያ ሰዎች እውነታውን የሚደብቁት ከሆነ ደግሞ አንድ ፈጣሪ ብቻ ነው የሚያውቀው እውነታውን ማለት ነው። ስለዚህ ያንን እውነታ ለማግኘት ስንል ወይንም በሚዲያ በሚያቀርቡልን ጥሩ ቃላቶች፣ በሚዲያ በሚያስተላልፉት ጥሩ ስነ ምግባር እነሱን አይተን መመዘን አንችልም ማለት ነው። እዛ ቦታ ተገኝተን ብዙ ነገሮች ስቶች ስለሚወራ ነው፣ ስድቦች ስላሉ ነው። መሳደብ ትችላላችሁ፣ ግን መብታችሁ ነው። ሶሻል ሚዲያ ላይ እስከወጣ ድረስ ሰው ያኔ እኔንም ራሱ መስጠት ትችላላችሁ። ግን ሰው ህሌናው እንዴት ነው? ምንድን ነው? ይህንን ሰው ሰደብኩና የማገኘው ጥቅም አለ ወይንም ዘለፍኩና የማገኘው ጥቅም አለ የምለውን ማሰብ አለበት ማለት ነው። ጤነኛ ሰው እስከሆነ ድረስ እንደዚህ አስፍቶ ማሰብ አለበት። ስለዚህ እናንተ በኮሜንት ስለምትበዙ ነው ብዙ ነገሮችም አለ በፌስቡክ ላይ ያየሁትም እዚሁ በዩቱብ ላይ ያየሁትም ነገር ስላለ ያንን ግልጽ አድርጌ በሚቀጥሉት ፕሮግራሞች አቀርብላችኋለሁ። አሁን የዛሬ መልእክቴና የዛሬ ፕሮግራሜ እዚህ ላይ ያበቃል። በሌላ ፕሮግራም ተመልሰን እስከምንገናኝ ከእናንተ ጋር የነበርኩኝ ወንድማችሁ ጃፈር አህመድ ነው። ቪዲዮን ከወደዳችሁት ሼር፣ ላይክ እና ሳብስክራይብ ማድረግ እንዳትረሱ። ቻው፣ በሰላም ሁኑ።